እግዚአብሔር አባታችን ነው። ዛሬ ስለ እግዚአብሔር አባትነት ትንሽ ነገር ነግራችኋለሁ። ስለ አባት ስናስብ ብዙዎቻችን ያደግንበት ቤተሰብ ያደግንበት ህብረተሰብ ያደግንበት ማገር አባቶችን እንዴት አድርጎ ምስጋና የሚያደርግልን ቁጦች፣ ኃይለኞች አባት ገና ከውጭ ሲገባ ብሎ ነው ይሆን እንደዛ ሆኖ ከገባ ነገር ሁሉ ስርዓት ይዛል፣ ቦታ ይዛል፣ ጥያቄ መጠየቅ አይቻል፣ መልስ መስጠት አይቻል። እና በእነሱ ላይ ለመፍረድ ሳይሆን በሚያውቁት መንገድ እነሱም እንደዛ ተብሎ ስላደጉ ከእነሱ በፊትም ያሉትም እንደዛ ተብሎ ስላደጉ አባትነት በቁጣ በኃይለኝነት ከልጆች ዲስታንስ በማድረግ ሚስትን ጨቁኖ በመያዝ በዚ አይነት ትራዲሽን ውስጥ ያደጉ ሰዎች በአንድም በሌላም በኩል አይደለም እንዴ? እና ከዚህ የተነሳ ስለ አባት እግዚአብሔር ግን የእግዚአብሔር ኢንቴንሽን ግን አባቶች ማንም እንዲመስሉ እግዚአብሔር አባት እንደሆነ በዛ እንዲመስሉ ነው እግዚአብሔር አባቶች የሚሰጥ። እና ውጭ ሀገር ብዙ ከመኖራችን የተነሳ የአባቶች ሮል በብዙ ነገር ሲሚካንት ተቀይሯል። በዛም መጠን አባት የሌለበት ቤት ደግሞ በጣም ብዙ ችግር አለ፣ ብዙ ችግር። እና በአንድ ቤላም በኩል ስለ አባቶቻችሁ ስታስቡ ምን ትዝ እንደሚላችሁ አላውቅም። ሁላችንም የሆነ ትዝታ አለ፣ ያደግንበት ከልጅነት ጀምሮ ያደግንበት ቤተሰብ አለ። ስለ ስጋ ወላጆቻችን ስናስብ ብዙ ነገር ወደ አእምሯችን ይመጣል። አንዳንዶቻችን በሲንግል ፓረንት ውስጥ ያደግነው፣ አንዳንዶቻችን ወላጆቻችን በጊዜ ነው የሞቱብን፣ በርሊን የሞቱት አንዳንዶቹ በጣም አስቸጋሪ አባቶች ነው ያሉ። እና የተለያየ አይነት ዳይቨርስ የሆነ አስተዳደግ ያደግን ሰዎች ነን። ሁላችንም ወደ እግዚአብሔር ከመጣን በኋላ ግን እኛን ከሌሎች የሚለየን በተለይ በጌታ ቤት ልጆች የምናሳድግ ልጆች ወደን የምናሳድግ አባቶች ሆንም እኛን የሚለየን ነገር እኛን የሚገዛ ዋናው የእሴታችን መሰረት ያደግንበት ባህል አይደለም፣ ይኖርንበት አይደለም። ምንም እንኳን ከዚያ የምንማራቸው መልካም ነገሮች ቢኖሩ እኛን የሚገዛንና የሚያስተዳድረን የእግዚአብሔር አባትነት ነው። ክብር ለእግዚአብሔር ይሆን። ስለዚህ ለዚህ ነው እኛ በቤታችን ካህንን ባልነን አባትነን ለልጆቻችን። ጌታ የተባረከ ይሆን። በተለይ ደግሞ የምንኖርበት ሀገር ካናዳ በጣም ሊብራል ልቅነት ያለበት ሀገር እንደሆነ ሁላችሁም ታውቃላችሁ። የካናዳ መንግስት ሲቋቋም ከብዙ ዓመታት በፊት ማለት ሲቋቋም በኮንፌዴሬሽን ደረጃ አንድ ላይ ሆኖ ሁሉም ትንሽ ፕሮቪንሶች አንድ ላይ ሆነው በዛን ጊዜ የነበረው ቫሉ እየቀነሰ እየቀነሰ መጥቶ በአሁኑ ሰዓት አክቹዋሊ 2017 ዲሴምበር ላይ የወጣ ስታስቲክስ አለ። አብዛኛው የካናዳ ቤተሰብ ሲንግል ፓረንት ነው ታውቃላችሁ። አብዛኛው በአንድ ትዳር ውስጥ ባልና አባት ትራዲሽናል ፋሚሊ እየተባለ አሁን እንዲያውም እንደ ኖርማል የማይቆጠርበት ዘመን መጥቷል። ልክ እንደ ኦድ አንዩዣል የሆነ መጥቷል። በአንድ አባትና እናት በሚያድጉበት ቤተሰብ ውስጥ ልጆች ማሳደግ ትራዲሽናል ፋሚሊ እየተባለ መጥቶ ሌሎቹም ሞደርን ፋሚሊ፣ አንዱ ሞደርን ፋሚሊ ዲስክራይብ የሚያደርገው ነገር ሲንግል ፓሬንቶች ናቸው። እና 2017 ስታስቲክስ ካናዳ ያወጣው ስታስቲክስ ነበረ 28.6 ነው። 28.2 የካናዳ ቤተሰብ ሲንግል ፓሬንት ናቸው። 28.2 ሲንግል ፓሬንቶች ናቸው። 28.2 26.2 ነው ሲንግል ቤተሰብ ያለው። ስለዚህ የትኛው የሚበልጠው ማለት ነው? 28.2 ሲንግል ፓሬንቶች ናቸው። ከዚህ ውስጥ 76% የጥቁር ቤተሰቦች ናቸው። 76% የጥቁር ቤተሰቦች ልጆቻቸው ሲንግል ፓሬንቶች ናቸው። በጥቁር ቤተሰብ ውስጥ ወይም ብላክ ኮሚኒቲ በሚባል ውስጥ ከሁለት ወይም ከሶስት አባቶች የተወለዱ ልጆች የሚያልፉበት ቤተሰብ ከአንድ ቤተሰብ ብቻ ከአንድ አባትም ብቻ አለ። እና በጣም ሲሪየስ ነው። 2001 ላይ የአንድ አይነት ጋብቻ አዋጅ እዚህ ሀገር በጸደቀበት ጊዜ በሴም ሴክስ ማሬጅ ውስጥ የታቀፉ ቤተሰቦች ቁጥር 8% ብቻ ነበር። 8.6% ብቻ ነበር። ላስት ይር 12.6% ነው። ማለት ምንድን ነው? በተመሳሳይ ጾታ ቤተሰብ ውስጥ የሚያድጉ ልጆች ቁጥር በ4% ጨምሯል። በጣም ሲሪየስ ነገር ነው የምነግራችሁ ዛሬ። ማለት ያ ልጆቻችን የምናሳድግበት በጣም ኢቭን የሆነ የቤተሰብ ትራዲሽን የጠፋበት ጊዜ ነው። ሶስተኛው በእነዚህ 17 ዓመት ውስጥ አንዱ የተደረገው ለውጥ ምንድን ነው? የወላጆች መብት እስከተወሰነ ጊዜ ድረስ ነው። ስለዚህ ልጆች የልጆች ባለቤት የልጆች ንብረት መንግስት ነው፣ የወላጆች ደግሞ በዛ ውስጥ የተወሰነ ፓርት ያላቸው ነው።
ለዚህ ቀን ጊዜ ሴልጄ ሐኪም ጋር ወሰድኳት 16 ዓመት ሞልቷል። ለክሰት ገባ ሐኪሙ በጣም ለማቀው ሐኪም ነው ያላት ነገር እንደና አባትሽ አንቺ ጋር እንደት ፈልጌሽ ሹም ይስኝ ታንሽ ተወለች። አስፈርተሽ ታመጥሽ ይክም ቢክሎ ብስሽ ዲዮሚ እንዲወጣት ፈልጌልሽ በኔ ቢል እንዴት እናን ዘይት ብለስኩና ሃይስኩል ሲገቡ መጀመሪያ ሚስተር የሚነገራቸው ነገር ሶስት ነው። አንደኛው የጋብቻ ዴፊኒሽን ይነገራቸዋል። ሁለተኛው የአቦርሽን ራይት ይነገራቸዋል። ስለዚህ 16 ዓመት የሞላት ልጅ እዚህ ሀገር አቦርሽን ለማድረግ የወላጆቿን ፈቃድ መጠየቅ የለባት። በጣም ሲሪየስ ነገር ነው የምነግራችሁ። በጣም ሞራሊ ኮራፕት የሆነ ቤተሰብ ውስጥ ነው የምኖረው ልላችሁ ነው። እና ሶስተኛው ደግሞ የኮንትራሴፕቲቭ ወይንም ደግሞ የወሊድ ቁጥጥር ተብሎ ይነገራቸዋል። በዛም አይስኩ ሲገቡ አሉ ከሚሰጣቸው ፓኬጅ ውስጥ አንደኛው የሚሰጣቸው ነገር የተለያየ አይነት የውልጃ ቁጥጥር ወይ ወሊድ መቆጣጠሪያ ዘዴዎች ናቸው የሚነገራቸው የሚሰጣቸው ለነገራችን። ስለዚህ አይናችን መብራት አለበት። እኛ ለዚህ ሀገር ለበረከት ተጠርተናልላችሁ። በዚህ መሐከል ያለ ፍቅር የሚያልቁ በልጆቻቸው ላይ ቢተር በወላጆቻቸው ላይ አንገር ቢተርነስ ይዞ የሚያርጉ ልጆች ናቸው ያሉት። የሞራል ቫልዩ የማያውቁ ምክንያቱም ሞራሊቲ በቤት ውስጥ ከሌለ ውጪ ልጆቻቸው እንደ ልጆቹ ሲያድጉ ምንም ሴንስ ኦፍ ራይት እና ሮንግ ስለማያውቁ እንዲህ አይነት በጣም ጠማማና አስቸጋሪ ትውልድ ውስጥ ነው የኛ ልጆች አብረው የሚያድጉት። እና እግዚአብሔር በምሕረቱ ያስብልናቸው። ዛሬ ግን ሞር በልቤ ውስጥ ያለው ነገር ስለ እግዚአብሔር ፍቅር ይሄ የካናዳ መንግስት ልጆቹ እንደዚህ ሆኑበት ትልቁ ምክንያት ከአንድ ህብረተሰብ ውስጥ የእግዚአብሔር አባትነት ሲወሰድ ህብረተሰቡ አብሮ ኮራፕት መሆን ይጀምራል፣ መበላሽ ይጀምራል። ግን እግዚአብሔር የፍቅር አምላክ ነው። ዛሬ ይህንን ልነግራችሁ ያሰብኩት ብዙ ጊዜ ደጋግመን የምናነበዋለ አባታችን ሆይ ስምህ ይቀደስ። ስለ እግዚአብሔር አባትነት ነው ዛሬ የምንናገረው። እንቆናቸው ጸሎት እናድርገን። ከሉቃስ ወንጌል ምዕራፍ 15 ላይ ትንሽ ቃል አብረን እንመለከታለን። ክብር ለእግዚአብሔር ይሁን። እግዚአብሔር ይወደናል። አሜን። የእግዚአብሔር ፍቅር የማይቀየር ፍቅር፣ የዘላለም ፍቅር ነው። ክብር ለእግዚአብሔር ይሁን። ይህ ምሳሌ የተናገረው ጌታ ኢየሱስ ነው እና ስለ ሁለት ልጆች ስለነበሩት አባት ነው የሚናገረው። እና እንዲህ ማለት ጌታ ኢየሱስ እንዲህ አላቸው፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ ልጅ አባቱን አባት ሆይ ከሀብቱ ድርሻ ይስጠኝ አለው። አባትየውም ሀብቱን ለልጆቹ አካፈላቸው። ብዙ ቀን ሳይቆይ ታናሹ ልጅ ድርሻ ሁሉ ጠቅሎ ወደ ሩቅ አገር ሄደ። በዚያም በማጋጠነት ንብረቱን አባከነ። እሱም ያለውን ሁሉ ከጨረሰ በኋላ በዚያ አገር ሁሉ ውስጥ ኑራ ሆነ፣ ይቸገርም ጀመር። ስለዚህ ከዚያን አገር ነዋሪዎች አንዱን ተጠጋ፣ ሰውየውን አሳማ እንዲቀልብለት ድርሻው ላከው። አሳማዎቹን የሚመግብበት አስር እንኳን ለመብላት የሚመኝ ነበር፣ ነገር ግን ይህን እንኳን የሚሰጠው ሰው አልነበረም። ልብ በገዛ ጊዜ ግን እንዲህ አለ፣ ስንቱ የአባቴ ቤት ሰራተኛ ምግብ ተርፎታል፣ እኔ ግን እዚህ በራብ ልሞት ተቃርቤያለሁ። ተነስቼ ወደ አባቴ ልሂድና እንዲህ ልበለው፣ አባቴ ሆይ በሰማይና በአንተ ፊት በድያለሁ፣ ከእንግዲህ ወዲህ ልጅ ተብዬ ልጠራ አይገባኝም፣ ከተቀሩት አገልጋዮች አንዱ እንዳንዱ ቁጠረኝ። ስለዚህም ተነስቶ ወደ አባቱ ሄደ። ነገር ግን እርሱ ገና ከሩቁ ሳለ አባቱ አይቶ ራራለት፣ ወደ እርሱም እየሮጠ ሄዶ አቅፎ ሳመው። ልጁም አባቴ ሆይ በሰማይና በአንተ ፊት በድያለሁ፣ ከእንግዲህ ልጅ ተብዬ ልጠራ አይገባኝም አለው። አባቱ ግን አገልጋዮቹን እንዲህ አለ፣ ክብር ለኢየሱስ ይሁን፣ ፈጥናችሁ ከሁሉም ምርጥውን ልብስ አምጡና አልብሱት፣ ለጣቱ ቀለበት፣ ለእግሩም ጫማ አድርጉለት፣ የሰፋውን ፍሪዳ አምጡና እረዱ፣ እንብላ፣ እንደሰት፣ ይህ ልጄ ሞቶ ነበር፣ አሁን ግንም ሕያው ሆኗል፣ ጠፍቶም ነበር፣ ተገኝቷል። ከዚያም ይደሰቱ ጀምር። የዘላለም አባት እግዚአብሔር ሆይ ዛሬ ይህ ፍቅር የአብ ፍቅር በላያችን ላይ በአዲስ መልክ እንዲፈጸል ያ እግዚአብሔር የዘላለም አባት ሆይ ትኩስ የሆነ የእግዚአብሔር አብ ፍቅር በዚህ ጉባኤ ላይ በእኔም በባሪያ ላይ እግዚአብሔር የዘላለም አባት ሆይ እንዲያርፍ ጸልያለሁ። የተወደድንበትን የፍቅር መጠን እንድታሳየን አይኖቻችን እንዲከፈቱ እግዚአብሔር የዘላለም አባት ሆይ እጸልያለሁ። አባት ሆይ
ጸልያለሁ በዙ ጉባኤ ውስጥ ስለ አባታቸው ሲያስቡበት ላይ ያነት ነገር የተደባለቀ ስሜት ላላቸው በሐዘን ወላጆቻቸውን ላጡ አባታቸውን ላጡ ወይንም ከአባታቸው ጋር ያላቸው ግንኙነት ለተበላሸ በሐዘንና በስክራት ላሉ መንፈስ ልዩ ወለልከም ያልጸልያለሁ እግዚአብሔር ወይ አይኖቻችንን ክፈት በምንም ሁኔታ ውስጥ ነው አንተ አባታችን የፍቅርህ መጠን በላያችን ላይ ይፍሰስ በጌታችን በኢየሱስ ስም አሜን ክብር ለኢየሱስ ስም ሃሌሉያ እግዚአብሔር መልካም ነው ጌታ የተባረከ ንቀመጥና ትንሽ ደቂቃ አብረን እንመለከተው ከዛ እግዚአብሔር ሲፈቅድ ሌላ ጊዜ ሁለት እና ሶስተኛውን ፓርት አብረን እንመለከታለን ይሄን ክብር ስናነብ ስንመለከት ብዙዎቻችን የጠፋው ልጅ ታሪክ ነው ተሰይሚ እናንዲያው ክብሩ ሲነገር ጠፍቶ የተገኘው ልጅ ደግሞ ፎከሱ ያለው ስለ ልጅ ላይ ነው ፎከስ ያለው ዛሬ ግን ፎከሳችንን ከጠፋው ልጅ ላይ ወደ ወሰን ስለሌለው ፍቅር ስላሳየው ስለ አባቱ ትንሽ ነገር እንመለከታለን ይህ ልጅ በአይሁዳውያን ዘንድ መሰረት አንድ ልጅ ውርስ የውርስ መብቱ አባትየው እስኪሞት ድረስ መጠበቅ አለበት ወይንም አባትየው አርጅቶ አቅሙ የማይፈቅድበት ሁኔታው ሲደርስ ሀብቱን ያከፋፍላል ታናሽየው ልጅ ግን ቀደመና ንብረቴን ድርሻዬን ስጠኛል ድርሻው ተሰጠው አባትየው ልቡ አልፈቀደም እያዘነ እየተጨነቀ አባትየው በልጁ ያለው የእሱን ድርሻ ሰጠውና ልጁ ተነስቶ ሄደ ገንዘቡ ይዞ ሄደ ልጅ ከአባቱ ፍቅር ይልቅ አባቱ ያለው ነገር ያዋጋው ልጅ ነበር የተሸነፈ ልጅ ነበር ሀብት ያሸነፈው የዚያንም ንዋግ ያሸነፈው የአባቱ ፍቅር ያልገባው ነው ከአባቱ ጋር እስካለ ድረስ የአባቱ ንብረት በሙሉ የማን ነበር የእሱ ነበር ይሄ ያልገባው ልጅ ነበር ተታለለ ይወጣል ያለውን ገንዘብ በሙሉ አባከነ አለመሆነለት የተሳካለት መሰለው ገንዘቡን ይዞ ወጣ ንብረቱን ይዞ ወጣ በጣም የሚፈልገውን ነገር ሁሉ አደረገ ተራ በተራ ገንዘቡ አለቀ የአባቱ ርስት ቢሆን የማያልቅ ርስት ነበር ለዚህ የማያልቅ ርስት ለሚያልቅ ለዚህ ዓለም ነገር አሳልፎ ሰጠ ከዛ በኋላ ይሄ ልጅ ያለው ነገር ካጣ በኋላ የሚበላው ነገር ሲያጣ ባይሁድ ዘንድ እንኳን የማይደረገው ማለት ከአንድ ከነበረበት የወራሽነት መብት ወደ ታች ዝቅ ብሎ ባይሁድ ዘንድ ያልተለመደ ነገር ለማድረግ እስኪገደድ ድረስ እንመለከታለን አይሁዳውያን ዘንድ አሳማ መብላት በጣም አስጸያፊ ነገር ወይንም ከእርያ ጋር ማሳለፍ ይህ ልጅ የወደቀበት የውድቀት መጠን ምን ነበር ብትሉ ከአሳማዎቹ ጋር መዋል ብቻ አይደለም ተመልከቱ ከተነሳበት ጥሎ ከመጣው ክብር አሁን የተዋረደበት መዋረድ አስቡና በዚህ ውርደት ውስጥ ደግሞ የሚኖረው ኑሮ ብቻ አይደለም የተመኘውን ምኞት አስቡ ምን እንደነበር እንደተመኘ ታውቃላችሁ ከአሳማዎቹ ከሚበሉት ምግብ እንኳን ለመብላት ምን ያደርግ ነበር ይመኝ ነበር አለ እግዚአብሔር የዚህ አይነት ውድቀት ውስጥ ይሄ ልጅ በገባን ጊዜ በየቀኑ ትዝ የሚለው የማን አባቱ አልነበረም ትዝ የሚለው የአባቱ ፍቅር አልነበረም ትዝ የሚለው አሁንኩ ምናልባት በልቡ ይመጣል ግን የወደቀበት የውድቀት መጨረሻ ምን እንደሚመኝ ያድርጎታል የአባቴ ቤት ባሪያዎች አገልጋዮች እንኳን ከኔ የተሻሉ አይኑ በራለት አሁን ሲመለከት የወደቀበት ውድቀትና መጠን ተረዳ ይሄ ልጅ እና ምን አለ ሲናገር ካሁን በኋላ ነው በቃ ሲንስ ደረሰ ተስፋ ቆረጠ ተስፋ በቆረጠ ጊዜ ምን አለ ልሞት ተቃርብ ያለው አለ ይሄ ሰው ከአንድ ጥጋብ ወደ ረሃብ የመጣ ልጅ ነበረ ምን አለ ተነስቼ ወደ አባቴ ልሂድና ወዴት ይላል ወደ አባቴ ልሂድ ስለ አባቱ ያለውን መረዳት ተመለከተ ልጅ በአመታት መካከል አባቴ ትቶኛል ጥሎኛል ረስቶኛል ለመመለስና ፊቱን ለማየት የሚያስችል አቅም የለኝም ምን ብዬ ነው የሚሄደው ያለን ነበር እንጂ እና ምን አለ በልቡ ወሰነ ተነስቼ ወደ አባቴ ልሂድና እንዲህ ልበለው አለ ምን ልበለው አለ አባቴ ወይ በሰማይና በአንተ ፊት ምን አድርጌያለሁ በድያለሁ ምን አለ በጣም የሚደንቀው ካሁን በኋላ ምን ነው እሺ በቃ የልጅነት መብቴን ኮምፕሊት ይፋቀው አንድ ነገር ብቻ አድርግልኝ ከባሪያዎች እንዳንበ አባቴ ቤት ወለደበት ቤት እና ልጁ ተመኝቶ የሄደው ነገር በአባቱ ቤት የነበሩት አገልጋዮቹ የተሻለ ክብርነት አላቸው የተሻለ ዲግኒቲ አላቸው የተሻለ በረከት አላቸው ይሄ ብቻ ካደረገልኝ ይበቃኛል ብሎ ይሄደ ልጅ
ማስተያየት በጣም ከባድ አይደለም? በጣም ከባድ። በዛ ዘመን እንደዚህ ባይሁዳውያንም ዘንድ ባይሁዳውያን ባህል መሰረት እንደዚህ አባቱ የመጣ በተለይም ደግሞ ወቅቱ ሳይደርስ አባቱን አስጨንቆ የራሱን የውርስ መብት ያስከበረ በጉልበት ያስከበረች አባቱም አይደለም ህብረተሰብም አይደለም ከህብረተሰቡ ተቆርጦ የተጣለ ሰው ነው። ስለዚህ ቢመለስ ለአባቱ ሽንፈት፣ ለአባቱ የሞራል ውድቀት፣ ለአባቱ እፍረት፣ ለቤተሰቡ እፍረት፣ ለኤክስቴንድድ ፋሚሊ እፍረት የነበረ ልጅ ምን ብሎ መጣ? ተደብቆ ነው የመጣው። እንዴት እንደመጣ አይታወቅም፣ ግን ሲመጣ በጣም ይደንቀኛል። እሱ ግን ከሩቁ ሳለ አባቱ አይቶ ምን አደረገለት? ራራለት። አያውቅም፣ ከሩቁ ነው ያየው። ከአፉ የወጣ ቃል የለም። ወደ አባትና ልጅ እየተገናኙ ነው፣ ልጅ እየመጣ ነው። ምን አይነት ልጅ! ሀብቱን በሙሉ ያራገፈ፣ ለቤተሰቡ ነውር ያመጣ፣ ለቤተሰቡ ውርደት ያመጣ፣ ልጅ ሊባል የማይገባ ልጅ ተብዬ ልቆጠር አይገባም ያለ ልጅና አባት ይገናኛሉ። ከሩቁ ሲተያዩ የአባትየው ልብ ይንሰፈሰፋል። ልጅ ውስጥ ልጁ ይንሰፈሰፋል። ውስጡ አልቻለም። ሲመለከት በእንባ የተሞላ ይመስለኛል። ከሩቁ ሲያየው ሰዎች እየሮጡ መጥተው ልጅ መጥቷል ሳይሉት አይቀሩም። በዛ መካከል እንዴት ነው ልጄ? ልብሱ ተጎሳቋል። በባዶ እግሩ ያለው ኋላ ስንመለከት ሰውነቱ ተጎሳቋል፣ ፊቱ ተጎሳቋል፣ ጠቋቋል፣ ከስቷል። ልጅ የሚባል መጀመሪያ ከነበረው ክብር የወረደ ልጅ ነበረ። ግን ከሩቁ ሳለ ያል ክብር ለእግዚአብሔር ይሁን ወረ ሮጦ ሄደው አባትየው ሮጦ ከቤት የወጣው ማን ነበር? ልጅየው ነበር። አሁን የአባት ተራ ሲደርስ አባት ጀርባ አልሰጠ። ጀርባውን ያልሰጠን የሰማይ አምላክ እግዚአብሔር፣ ያጣልን የሰማይ አምላክ እግዚአብሔር፣ የራብናልን የሰማይ አምላክ እግዚአብሔር። አንዳንዶቻችን በሕይወት ልኖር አይገባንም ነበር ካደግንበት ህብረተሰብ ውስጥ። ኢትዮጵያ ውስጥ በጣም የሚገርሙ ስሞች አሉ። አንድ ጊዜ ሲዳሞ ለስራ ሄጄ አንድ ቦታ አርፌ ነበረ እና ያረፍኩበት አካባቢ ገጠር ስለነበረ በስራ ምክንያት ገጠር ውስጥ ይሄድ ነበር እና እዛ መካከል ያረፍኩበት ሰዎች ጋብዞን ክርስቲያኖች ናቸው እና የክርስቲያኖቹ ጎረቤት ነው ልጅ የወሳ ልጅ ነው። ምናልባት በግምት የስምንት የዘጠኝ ዓመት ልጅ ነው። እነዛ ቁጭ ብዬ ህብረት እያደረገ ምሳ እየበላ ሞተቢ አትመጣ ሲባል ሰ ልጁ ማነት ልጁ አቤት ለምዶት ተሳይ ሶሳይቲ ውስጥ ይሄ ልጅ ሞትን ቢል ሞትን ቢል የተባለ ልጅ ነው። አባትየው ህብረተሰቡ ሞትን ቢል ያለው ይሄ መምጣት የለበትም። ትርኝ ነው፣ ኪሳራ ነው፣ የወደቀ ነው፣ የተጣለ ነው፣ ነውር ያመጣ ነው። ሞትን ቢል ያለው ነው። ሞትን ቢል ብሎ የመጣ ልጅ ላይ አባትየው እየሮጠ ከሩቁ አየለት እና ራራለት። ከዛ ሁለተኛ ምን አደረገው? አሜን። አቅፎ በሳመው ጊዜ በአባትየውና በልጁ መካከል የሆነ ትራንዛክሽን ነበር። ልጅየው ምንድን ያለው? አባቴ ሆይ በሰማይና በአንተ ፊት በድያለው፣ ከእንግዲህ ልጅ ተብዬ ልጠራ አይገባኝም። ልጅ ይህን ይላል። አባትየው ምላሹ ምንድን ነበረ? መስም አልሰጠው መልሱ ሰጥቶታል ይመስ አልሰጠው ምን ማለት ነው? እነሱ ምንድን ያለው መልስ? አባቱ ግን ልጅየው ምን ያለ ልሙት ልጥፋ ምንም ልሆን ብሎ ከቤቱ የወጣ ሰው አሁን ተመልሶ የመጣ ብላቴና ልጅ ልሆን አይገባኝም፣ የልጅነት መብቴን ሰርዝና ባሪያ አድርገኝ አለው። ለእሱ መልስ አልሰጠም። አባትየው ሆዱ አልቻለም፣ ልቡ አልቻለም። በርኅራኄ በኮምፓሽን የተሞላ አባት ነበርና ምን አለ? አገልጋዮቹን ፈትናችሁ ልጁ የለመነው ነገር ከአገልጋዮቹ እንዳንዱ መሆን ነው። አባትየው ግን አገልጋዮቹን ምን ይላችሁ አይደለም ፈጥናችሁ ለእግዚአብሔር ፈጥናችሁ። አሜን። አሁን ምንድን ነው ንግግር ስብሰባ ያስፈልግ ናውጮ እንዴ እንዴት ለምን መቼ ምን ያደረግ ምን ገጠመ አሳፋሪ አስነዋሪ ሞትን ቢያለ ምን ሊባል አይደለም። አሁን የተፈራው ፈጥናችሁ
ስንቶቻችን ለልጆቻችን እንዝናለች ይሆን? ስንቶቻችን ለልጆቻችን በጣም የማይገባ ነገር ተነጋግረን ይሆን? እንዴ ብዙ ጊዜ ፌል አድርጌያለሁ የማይገባ ነገር ልጆችን እየተናገሩ ወላጆቻችን የማይገባ ነገር ተናግረውናል። በእርግማን ያደግን ህዝብ በብዙ ነገር ስንመለከት እና አንዳንዶቹ እርግማኖች በጣም ይገርሙናል። ምን ነው በእናት ማህፀን ውሃ ሆነ በቀረ አልተወለድ ዘር አሰዳሚ። እንደዛ አይነት የአይሁድ ህብረተሰብ ባህልና የእኛ ባህል እንደዛ ነው። ልጁንም እንደዛ ሰው ሁሉ እንደዛ ሲመለከተው ግራ ሳይገቡ አይቀሩም ሌሎቹ በሙሉ። ይሄ አገር ያሰደበ ትውልድ ያሰደበ ቤተሰብ ያሰደበ የሚደንቃችሁ ልጅ ይው ወታላቅ ወንድሙ እንኳን ይሄ ሎቂ ይዞበታል በመመለሱ አልወደደ። ታላቅ ወንድሙ እንደዛ አይነት አቲቲዩድ ከነበረው ለሱ ባሪያዎቹ አክስት አጎት ጓደኛ ዘመድ ሰበቡ በሙሉ ስለ ልጁ ምን አይነት ኢሜጅ ያላቸው አባት ነው። ከቤት ሲወጣ የክብር ልብስ ለብሶ ይወጣ ነው። አባትየው ሀብታም የተከበረ ሰው ስለነበረ የሚያምር ልብስ ለብሶ ይወጣ። አሁን ግን እኔ እንደሚመስለኝ ልብሱ የተወጫጨቀ ደንበኛ ሆምለስ የነበረ ልጅ ነበረ። በዛ ሁኔታ ውስጥ መጣና ምን አደረገ? ምርጥ የሆነው ልብስ አልብሶታል። እኔ እንደሚመስለኝ ምርጡ ልብስ የትኛው ነው? ልጁ ምን ያህል ጊዜ ነው የቆየው? ምን ያህል ጊዜ ነው አላውቅም። እኔ እንደሚመስለኝ ንብረቱን ይዞ ሀብቱን ይዞ ልብሱን ይዞ ሄደ ስለነበረ ልብስ አልነበረም ለሱ ልብስ ነበር። አባቱ ከሚለብሳቸው ልብሶች መካከል ተመርጦ ልብስ አለበሱት። የኢየሱስ ክርስቶስ በመስቀል ላይ ለእኛ ያደረገው ይህ ነው። አሮጌ ልብሳችን ከላያችን ላይ ወሰደ፣ እድፋችንን ከላያችን ላይ ወሰደ። ዘካርያስ ላይ ታስታውሱ ሆነ ኢያሱ ለእድፋሙ ልብስ ለብሶ ቆሟል። ሐሰተኛው ከሳሹ መጥቶ እድፋሙ ልብስ እያየ እያሳየ ይከሰው ነበር። በዚህ ክስ መካከል እግዚአብሔር ማለት ነው አባትየው። ስለዚህ ምን አድርጉ? ልብሱ ምን አይነት እርባቡ ልብስ ምን አድርጉለት? ቀየሩለት። ዘካርያስ ምዕራፍ 4 የዚህን ብላቴና ልብስ ተቀየረለት። ልብሳችንን የቀየረ ታሪካችንን የቀየረ ያማረ እንደዚህ ያማረ አድርጎ በአደባባይ የሚያቆመ ዘላለም አባት እግዚአብሔር ስሙ አባትየው የለበሰው ልብስ እሱ አባትየው የለበሰው ልብስ አልቆ አይደለም የሰጠው። አባትየው ሽክ ያለ ልብስ ቤት የተቀመጠ ልብስ አለ። የራሱን የለበሰውን ያን የዕለት የተራ ልብስ አይደለም ያለበሰው። ቤት ውስጥ ተፈልጎ የመጣ ያማረ ልብስ ነበር የለበሰው። ሁለተኛ ምን አደረጉለት? ክብር ለጌታ ይሁን። ለጣቱ ቀለበት አደረጉለት። ንብረት ያባከነ ንብረት ያጠፋ ምናልባትም ቀለበት ይዞ ሄዶ ነበር። ምክንያቱም የውርስ መብት ሲረጋገጥ አንደኛው የሚደረገው ነገር ምንድነው? አባትየው ለልጁ ቀለበት ይሰጠዋል እና ቀለበት የውርስ ማረጋገጫ፣ የልጅነት ማረጋገጫ፣ የህጋዊነት ማረጋገጫ፣ የስልጣን ማረጋገጫ ነው። ያስታውስ እንደሆነ ዮሴፍ ለፈርዖን ህልሙን ከፈታለት በኋላ ምንድን ያለው? ቀለበቱን አወለቀና ለዮሴፍ ሰጠው። ከዚያ በኋላ ምን አለ? እኔ በዙፋኔ ብቻ ካንተ እበልጣለሁ። ያለ አንተ ፈቃድ በምድረ ግብፅ ላይ ማንም ሰው እጁን አያንሳ እግሩን ምን አያድር የተባለ። ስለዚህ ወርቅ የስልጣን ምልክት ነው፣ የአቅም ምልክት ነው። እዚህ አባትየው ምን አለ? ሪስቶር አደርገዋለሁ ወደ ልጅነት፣ ወደ ቀደመው ክብር፣ ወደ ጣለው ክብር ብድግ አደርገዋለሁ። ከወደቅንበት ብድግ ያደረገ ሁለተኛ ድል የሰጠን ያጠበን ልጅ ያደረገ ከአብ ጋር በክርስቶስ እኩል ያስቀመጠ የዘላለም አባት እግዚአብሔር የተባረከ ይሁን። እዛን የሆነ
ሆነልን በመስቀል አማካኝነት ምን ክብር ነበረን ክብር አለበረን ነገር ግን ከልጁ በበደላችሁና በኃጢአታችሁ ምን ነበራችሁ ሞታል ነበረን በሌላ ቦታ ላይ የሞታልሽ ነበረን ሰው ሁሉ በደለኛ የእግዚአብሔር ክብር የጎደለ ክብር አለበረን ክብር ክብር ሆነን እግዚአብሔር ሞገስ ሆነን እግዚአብሔር ማንከሷል ይሄን አድራጊው ማን ነው? አባቱ ይቅር ያለው ማን ይከሷል? አባቱ ይቅር ያለው ማን ይኮንነዋል? በበደላችንና በኃጢአታችን ሙታን በነበረው ጊዜ ኢየሱስ በመስቀል ላይ ሞተና በደላችንን ወሰደ፣ ኩነናችንን ወሰደ፣ እርግማናችንን ወሰደ። ጻድቅ ሆነን ተፈጠረ። አሜን። የተቀበሉት ግን በስሙ ለሚያምኑት ለእነርሱ ይሆናል። ማን ይከሰኛል? መከራ አይቶ የማያውቅ ግን አሁን ግን በመከራ ብዛት የገረጣ የተሰነጣጠቀ የቆሰለ በምድረ በዳ የተንከራተተ ጫማ ያልነበረው ግን እሱ አምጡና ጥሩ ጫማ እንደዛ ይወደው ጫማ አደረገልን አጸዳን አነጻን ልጅ አደረገን ጫማ የምልክት ነው እንደገና ሪስቶር መደረግ የልጅነት ምልክት ነው ምክንያቱም ባይሁዳውያን ደም መሰረት ባሪያዎች ጫማ ያደረጉ ልጆች እስኪ አሁን ምን አደረገው? ልጅነቱን ፉሊ ሪስቶር አድርጌያለሁ። እሱ ምንድን ያለው? ከባሪያዎች እንዳንዱ ልሁን ላለው ልጅ ጫማውን ቀይሩና ልጅ አድርጉት። እንዴት? እንደ ቀድሞ። እንዲያውም ከቀድሞ አይደለም፣ ከቀድሞ በተሻለ ቀዳለ። አባቴው ያባከንኩስ ይባክ፣ የጠፋውስ ጠፍቷል። እና ሪስቶር አድርጋለሁ። ሪስቶር ብቻ አይደለም እንደገና ወራሽ አድርጋለሁ። እና አሁን ያ የድሮ የውርስ ነገር ተሰርዞ አሁን አዲስ የውርስ አዋጅ ወጥቷል። እንደ ልጅ ቤቱ ፉሊ ሪስቶር ተደረገ፣ መብቱ በሙሉ ሪስቶር ተደረገ። በመጨረሻ ምን አለ? የሰባውን ፍሪዳ አምጡና እረዱ። ከዛ ምን አለ? ፊታቸው ለጠቆረ አይን አውጣን ወላጆች በሙሉ ሞት ቢላሉት በሙሉ እንብላ እንደሰት የሰባውን ከአሳማዎቹ ከሚበሉት ሊበላ የሚመኝ የነበረ ልጅ አሁን ፍሪዳ በቤቱ ታደረለት። አባቱ ይረት ካለ ማን ይቃወመዋል? ማን ይቃወምናል? ጌታ ከወደደ፣ ጌታ ካነሳ፣ ጌታ ምድር ካደረገ፣ ጌታ ልጅ ካደረገ ስሙ የተባረከ አሜን። እዚህ አባቴ ምን አለ? እንደሰለ ይቀጣላል በበርበሬ ይታጠናል። ሳይቦ ቆሶ ይደታለ። ግን የሰባው ምንቱ ምንዳዙ ከዛ እንብላ እንደሰ የደስታ ምክንያት ምንድነው? ምንድነው ደስታ ያሰኘ? አባቴ የተናገረውን ተመልከቱ። የልጄ እሱ ምን ብሏል? ልጅ ሊባል አይገባኝ ብላለው። እሱ በአደባባይ ምን ይዋል? ልጄ እግዚአብሔር አባትነት አይቀየራል። እኛ እንደክማለን። በህይወት ሰው ይቀይራል፣ ጊዜ ይቀይራል፣ ሁኔታ ይቀይራል። መንግስት ይመጣል፣ መንግስት ይሄዳል። ጓደኛ ይመጣል፣ ጓደኛ ይሄዳል። ገንዘብ ይመጣል፣ ገንዘብ ይሄዳል። ጤንነት ይመጣል፣ ጤንነት ይሄዳል። ለዘላለም የማይለወጥ ፊቱ ለዘላለም የማይቀየር ሞት ነው። አላለቅስ ነገር ደሳው ላይ ያየውኝ በውስጤ ግን አዘ
ይሄማ አባት ለብዙ አመት ያለቀሰ የልጁን አፍቆት ያለቀሰ ምግብ ሲበሉ ልጁ የለምሰ መቼ ነው የሚመጣው ልጅ ደጅደጁን ይባይ ይመስለኛል አንድ ቀን ይመጣ ይሆናል እና መጣ ሞቶ ነበርና አሁን ግን ምን አድርጎ ያ ሆኗል ጠፍቶ ነበርና ምን ተበላ ተገኝቷል እዛ በኋላ ይደሰት Hallelujah.